Quando era pequeña más, un décimo era un tablo me sasa. Ay, ya, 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 ya. Selam selam ud ya bizina bayan takatayoch endemen alachu. Bisaba. Eşi zare sile zaman ametashu beshta sile corona virus. Ate atkade. Sile corona virus እናወራላችሁ አለን ምንድነው ዛሬ ምናደርገው ስለ ኮሮና ቫይረስ ህዝቡ ምን ያውቃል የሚለው ነገር ለመገምገም አቤልና ቶማስ ልጠይቃቸዋለሁ ስለ ኮሮና ቫይረስ ምን ያውቃሉ እሺ ጥያቄ ጠይቃቸዋለሁ ጥያቄ እነሱ አንድ አንድ ያሉ ይመልሳሉ ማለት ነው እሺ እሺ የመጀመሪያው ጥያቄ ስለ ኮሮና ቫይረስ ብር በዛባችሁ ይሄ አይ ትክክል ሲኮረታናችሁ ሲዘን በቃ 5 ሺህ ብር አላችሁ አሸነፈ 5 ሺህ ብር አይ እውነተኛ 5 ሰጠ ነበር እሺ ቼክ ይጽፍላችኋል አረ ምን ይላፈላት ቼክ ይጽፍላችኋል እሺ ስለ ኮሮና ቫይረስ ጥያቄ አንድ እጃው እንደ ምሽ ምሽ ቫይረሱ በምን የመጣ ነው እሺ ባንተ ከደም እሺ አመሰግናለሁ አንድ ቻይናዊ ሲልከሰከስ እባብና የሌሊት ወፍ ወይም ደግሞ ባስ በምን ነው ምስሉ እዚህ ጋር ለካንስ ዮናታን ይልሽም ያረጋ እኮ ያደረገው አረጋው ሁለቱን የተዳቀለ ነገር ብቻ በላ ከዛ በባትና እባብ እየተጠበሽ ታ ከምር አታቅ ፊልሙ ላይ እኮ ፌክ መስሎኝ ነበር ፊልሙ ላይ ግን በጣም ይገርም ነበር ኮንቴጂንስ ካያችሁ እሱ ላይ ደግሞ እባቡ ቀርፎ አሳማ ነው የሚሆነው እና የዛሬ 10 ምናምን ነው የምትተሰራፉ በቃ አሳማና የሬት ነገር ነው እና ተማማላ አወቅ እሺ አውቅ ያለ አገናዝ በመ በስቴክ በባት ቶማስ እሺ የቫይረሱ ምልክቶች ነው እሳት እሺ ወይ ነገር ነው እሺ እሳት እሺ ምልክት ምልክቱ ሶስቱ በስክል መጥራ አሳል እሺ ምልክቱ አንድ ማሳል ራስ ምታትና በተፈስካስ ከቸገራችሁ ለከን እንተን ይቀየውን የሚቀረው ነገር አው ማሳል ሲባል ጉንፋንም ሊያስል ይችላል ስለዚህ ይሄኛው ለየት የሚያደርገው የ እንጂ ብለቱ ተሰለ የደረክሳል ያው ቆሎ ጉንፋንም አይ ጉንፋንም ደረክሳል እሺ እሺ ጉንፋንም ደረክሳል ግዴታ አከታያዘ ሳል አይደል እሺ እሺ ደረክሳል ሁለተኛ ትኩሳት አለ እሺ ሶስተኛ አራት ነው አለ ነው አረ ደብሊ ጆና ተኩሳት ሳል ተኩሳት ሳል ደረክሳል ሳል አይደለም እሺ ደረክሳል ጠያቂው ራስ አቆም እሺ እሺ ደረክሳል ይወለ 3 ነው ሳስታችኋል አይደል ደረክሳል ተኩሳት በተንፈስ ችግር አይኔ እነዚህ ናቸው ራስ ምታት አይደለም ስምታት አለው አይ የሳት የለው ምን እኔ ማቋም አረ እኔ ያለብኝ አንተ አለ እሺ ከታነ ሶስተኛው ትኩሳት ደረክሳል እና የመተንፈስ ችግር እሺ ቫይረሱ ከዝንቀም በኋላ ሊታይ ይችላል አስራ አምስት ወይ አስራ አራት ከአስራ አምስት ቀን በኋላ በሽታው ሊታይብን ምልክቶች ሊመጡ ይችላሉ እስከዛ ድረስ ግን ጤነኛ ልንመስል እንችላለን ቀደም አቤት ይሉ የተናገረው መልኩታል ታይብን ማለት ይሄ በሽታ የለብን ማለት አይደለም ይኖርብን ይችላል ማለት 33 ሌላ 33 እሺ በቫይረሱ ብዙ የተጠቁ ሀገር እዝም አዎ በቫይረሱ ብዙ የተጠቁ ሀገሮች አሉ ከነዛ ውስጥ ሁለቱን ጥቀሱ ቻይና አሜሪካ እ ወደ በሱ አገር ከስምንት ያላችሁ አለ አይ የሚጣሉትን ነው ያገናኘው እሺ አንተ እሺ አንተ ማለት ጣሊያንና ቻይና እሺ ጣሊያን ቻይናና እሺ ችግር የለም አንተ ቆንጆ እንትና መልስ ይኖራል ቻይናና ጣሊያን ቻይና ጣሊያን ለምን ተጠቁ ሁሉ ሀገር ተለይተው ለምን እነሱ ባሰባቸው ያው ቻይና የመጀመሪያ ሀገር ስለሆነች ስለ በሽታውን እስከምታውቀው ድረስ የሆነ አንድ ሁለት ሶስት ብዙ ሰው ብቻ ሐኪም ቤት መሄድ ነበር መነሻው በሽታው እዛ ስለሆነ ማለት ነው ጣሊያን ደግሞ በሽታው ላይ በጣም ኬር አልሰጡም ነበር በጣም ችላ ብሎ አንደኛ እሱ ነው እቤታቸው አልተቀመጡም እና እንትን የሚባሉትን እጅ መታጠብ ምናምን ነገር እንትን አላሉ በተለይ ወጣቶቹ እዛ ሀገር እንደተነገረው በጣም መዝናናት ምናምን ነገር ለምዶ አሉና ሲዝናኑ እኛን አይጎዳንም ብለው ስለሚያስቡ እነሱ እኛን ሞትም ምንም አንሆንም በሚሉ ይዝናኑ ነበር በጣም እና ግን ለወላጆቻቸው ጠንቆ ምክንያቱም በሽታውን አምጥተው
ትላልቅ ሰው ነበር ይሞተው በጣም እና ለመጨመሪያ ጣሊያን ለምን ብዙ በዛባት ለሚለው ጣሊያን ያዛውንቶች ሀገር ነች ብዙ አዛውንቶች ይበዛሉና ቫይረስ ደግሞ የሚያጠቃው እሱ ነው በደም ስለዛ እኔ ቤር ኖርየው አዛውንቶች ነው እሺክ እሺ በሽታውን ለመከላከል ምን ምን ማድረግ አለብን አሁን እንግዲህ ሶስታችሁ ላይ ቁጫት አለበት ያስገድደው ነው ግን መጫበጥ ንክኪ ከሰው ጋር ንክኪ ብናቆም መጫበጥ ይቀርና እንደዚህ ማላችሁ የተማስገደም ይቀርና በስርዓት መጫበጥ በስርዓት መታጠብ ለ40 እስከ 60 ሰከንድ መታጠብ ሰው የዛበት ቦታ አለመገኘት ባስ ውስጥ በነገራችን ኢንተራክሽን ማለት ምን እንደሆነ ኮምፕሊት ንክኪ ምንድን ነው ንክኪ ቅድም ያልሽ መስተጋብር መስተጋብር አላስፈላጊ የህዝብ መስተጋብር መስተጋብር መቀነስ አለበት መቀነስ ሳይሆን ማቆም አለበት እሺ ይሄ ምልክት ኢትዮጵያ ውስጥ ነው ይሄ ምልክት ከታየብን የመደውያ ነጻ የመደውያ ቁጥሩ ስንት ነው 952 8335 ዋው ለታችን ምልክት አዎ 952 እና 8335 አንተ አራት ቁጥር ስለሚከብድ ነው 3 ሰው ነው አንተ ቁጥር ካለ ምን ነው አፈቀደ 3 ስለሆነ በጣም ምን ነው አፈቀደ እንደዚህ ነው ተብሎ መሳሳቅ እሺ ያኛው ደግሞ ጥያቄ ቫይረሱ ከተያዘም በኋላ ለአራት ቀን የትኛው የሰውነት ክፍላችን ላይ ነው የሚሆነው ወጥ ቫይረሱ ነው አዎ ቫይረሱ እዚህ ሳምባ አካባቢ መሰለኝ አረ ሳምባ ማለት አይደለም እዚህ ነው እንዲህ ይወዳልና ሳምባ ሻፋችን ነው አፋችን ያ አንተ ሳምባችን ሳምባ ሳምባ ላይ ነው ሰሚከ አይደለም ግሮራችን ላይ ነው ከም ሳምባ ላይ መከሆነ በቃ ማን ቻው እንዴ ግሮራችን ላይ አለ አራቅን ግሮራችን ላይ ሆናሉ ለዛ ነው ትንቋል አጥላ አዎ ለዛ ነው ትኩስ ነገር ወሰዱ የሚባለው ለዛ ነው ቶሎ ትኩስ ነገር ወሰዱ ሲባል የነዛን ቫይረሶች የመግደል አቅም ስላለው ቫይረሱም ደግሞ ሙቀት ስለማይችል ለዛ ነው ቶሎ ወሰዱ ትኩስ ነገር ትኩስ ሻይ ነጭ ቡና ግን አይደለም ትኩስ ነገር ቶሎ ወሰዱ በጣም ጠቃሚና አስፈላጊ ነገር ይሄ መረጃ በነገራችን ላይ እኔ ቪዲዮ ላይ ከሌለ የተሳሳተ መረጃ ደብሊው ደብሊው እሺ ኢትዮጵያ ውስጥ ስንት ሰው በዚህ ቫይረስ ተይዟል ዛሬ የታየው ስድስተኛ ወሬ ዛሬ ማለት አስካውን ይሄ ቪዲዮ ከሚለቀቅ ማለት አሁን ዛሬ ሮብ ነው እስከ ሮብ ባለው ቀን እና አስካውን ኢትዮጵያዊ አንድ ነው የተገኘው በተረፈ አዎ እና በሽታው ላለባችሁ እግዚአብሔር ይመራችሁ ፈጽሞ ይመራችሁ ይሄ ደግሞ ጥያቄ አለማችን ላይ ስንት ፐርሰንት ከዚህ በሽታ ድነዋል ጎግል ማለት ይቻላል አይ ስንት አይ ጎግል ትክክለኛ ማገኝ 11% ምን ይላሉት ምን ይዳሉ ያማ የሞተ 14% ነው ሪከቨር ያረጉት 56.6% ከዚህ በሽታ አገግመዋል ከረንትሊ ደግሞ አሁን ደግሞ የታዙት 40% ይሆናሉ ለልፈተ ሞት ደግሞ የበቁት 3.5% ነው ግን አገግመቱ ያገገመው እና ይሄ ማለት በጣም መከላከልና መቆቃሽ በላይ ሰው ድንዋልና መቆቃም እንችላለን አይዞን ለማለት ነው ደንግ ደግሞ ከእናንተ ነው ምን ምክር ማስተላለፍ ትፈልጋላችሁ ያው አሁን ሁላችሁም ቤታችሁን ያላችሁት ክላስ የለም እናም የለም ስራም የለም ክላስም የለምና ያው ኢንስታግራም ላይ @ቢቦ ቶም ሰርቲስ በየቀኑ መከታተል ትችላላችሁ ፈታዘና ማለት ሌላ ምንም ማለላችሁ እኔም ሌላ ነበርኩ ቢቦ ቶም ቢኒ ኢንስታግራም ላይ በተቻለ አቅም በቤት መቀመጥ አዎ ያው ያኛው ቪዲዮ ላይ እንደተናገርኩ ራሳችን ጠብቁ እኛ የመዳን እንትን እንደ ኦፖርቹኒቲ ቢኖረን ለህዝቡ እናስተላልፈው የምንችለው በሽታ ነውና ራሳችን በቤት በመቀመጥ የሆነ ዶክተር ነው ለሚገርም ነገር ተናገሩ ምን አለ እኛ ለእናንተ ብለን ስራ ሄደና እናንተ ደግሞ ለእኛ ብላችሁ ቤት ቁጭ በሉ በእንግሊዝኛ እንግሊዝኛ ብነግራችሁ ይከብዳችኋል እና ራሳችሁን ጠብቁ እጃችሁን ታጠቡ እጃችሁን ካልነካችሁ የመና የመንከ አይደለም ይፈል አዎ ራሳችሁን ጠብቁ ንጽህናችሁን ጠብቁ
እና ለመጨናነቅ መስከም ይችላል ቀለል አርገን ግን ራሳችንን መጠበቅ ጸሎት አርጉ ከጸሎት ደግሞ ባሻገር ራሳችሁን በደንብ መጠበቃችሁ እንዳትረሱ ታማማችሁ እግዚአብሔር ማራችሁ የላችሁን የገባሽ ዛሬ ጸሎት ነፍሳችን ይማረው ሲን ብሎ ላሽ በሽተውም ያልተገኘባችሁ ያላላችሁም ራሳችሁ ያም እስቲ ጊዜ ካለንና ፈቃደኛ ከሆኑ ሄደን ለመታከም ዝግጁ ነን እና ያገራችን ልጆች ራሳችሁን ጠብቁ አለማችን ፈጣሪ አምላክ እንግዲህ ይማርልን እንወዳችኋለን እና ከብራችኋለን ኢትዮጵያ ለዛለም ፍሳቅ እጃችሁን ታጠቡ ቻው ወደ ላይ አረገ እጃችሁን ወደ ላይ አረገ